ከጊዜያት በፊት በአንድ መንደር የሚኖሩ ሁለት ወንድማማች ሕፃናት ነበሩ። ታላቅየው የአስር ዓመት ልጅ ሲሆን ታናሹ ደግሞ ስድስት ዓመቱ ነው። ሁለት ወንድማማቾች እጅግ በጣም ከመዋደዳቸው የተነሳ ተለያይተው አያውቁም። ሲጫወቱም ሆነ ወደ አንድ ቦታ ሲንቀሳቀሱ አንድ ላይ ነበር። ከዕለታት አንድ ቀን ሁለቱም እየተጫወቱ ከመንደሩ ወጥተው ሄዱ። ከመንደሩ አቅራቢያ የሚገኝ ብዙ ጊዜ ማንም የማይሄድበት ጫካ አለ። በዚያ ጫካ ውስጥ አንድ የድሮ የውሃ ጉድጓድ ይገኛል። እነዚህ ወንድማማቾች እየተጫወቱ ወደ ጫካ ከገቡ በኋላ ወደዚህ የውሃ ጉድጓድ ተጠጉ። ነገር ግን የውሃ ጉድጓድ መኖሩን በጭራሽ ሳያስተውሉ ጨዋታ አታሏቸው፣ ታላቅየው በድንገት ወደ ውሃ ጉድጓድ ውስጥ ወደቀ። ከዚያም ጉድጓዱ ውስጥ ሆኖ የሚረዳው ሰው ፍለጋ አብዝቶ መጮ ጀመረ። የስድስት ዓመት ወንድሙም በጣም ከመደንገጡ የተነሳ ተጨነቀና የሚረዳቸው ሰው ለመፈለግ መዘዋወር ጀመረ። ነገር ግን በአካባቢው ሊረዳቸው የሚችል አንድም ሰው የለም። ከዚያም ትንሹ ልጅ አንድ ባልዲ የታሰረበት ገመድ ተመለከተና በፍጥነት ገመዱን በአንድ እጁ ይዞ ባልዲውን ወደ ጉድጓድ ውስጥ በሌላኛው እጅ ወረወረለት። ታላቅየውም በቶሎ ባልዲውን ያዘው። ትንሽየውም ባለው ኃይል በሙሉ ወንድሙን ወደ ላይ መጎተት ጀመረ። ምንም እንኳን ከባድ ሆኖበት ጥቂት ጊዜ ቢወስድበትም ገመዱን ቀስ በቀስ በመጎተት በግሩም ሁኔታ ወንድሙን ከዚያ ጉድጓድ ሊያወጣው ቻለ። ከዚያም በጣም እየተደሰቱ ወደ መንደራቸው ተመለሱ። ልክ እንደደረሱ ምን እንዳጋጠማቸው ለመንደሩ ሰዎች በሙሉ ተናገሩ። ነገር ግን ማንም ሊያምናቸው አልቻለም። የመንደሩ ሰዎች አንድ የስድስት ዓመት ልጅ አንድን የአስር ዓመት ልጅ እንዴት ይሸከማል? እንዴት በገመድ ጎትቶ ሊያወጣው ይችላል? ብለው ሊያምኑ አልቻሉ። ሁለቱም ልጆች እውነት እየተናገሩ እንደሆነ ሊያብራሩ ቢሞክሩም ማንም ሊያምናቸው ዝግጁ አልነበረም። ነገር ግን በአካባቢያቸው የሚኖር አንድ ብልህ ሽማግሌ ሰው ብቻ አመናቸው። የነገሩትን አምኖ ተቀበላቸው። ሁሉም የመንደሩ ሰዎች በዚህ ብልህ ሽማግሌ ላይ እምነት ስለነበራቸው ወደ እርሱ ሄዱና ከመካከላቸው አንዱ ጌታዬ፣ እርስዎ እነዚህ ልጆች ካመኗቸው እኛም በእርስዎ ሐሳብ እንስማማለን። ነገር ግን ሁሉም ነገር እንዴት እንደተፈጸመ ያስረዱ አሉት። ብልሁ ሽማግሌ ሰውም ልጆቹ እንዴት እንደተፈጠረ እንዴት እንደተፈጸመ ተናገሩ እኮ አለቀ በቃ አላቸው። የመንደሩ ሰዎች በግርምት እርስ በርሳቸው ተያዩና ልጆቹማ ያሉትንማ ሰማን፣ የእኛ ጥያቄ ግን አንድ የብረት ባልዲ ብቻውን እንኳን በአግባቡ ማንሳት የማይችል የስድስት ዓመት ልጅ እንዴት አንድን የአስር ዓመት ልጅና የብረት ባልዲ በጋራ ከጉድጓዱ ውስጥ ጎትቶ ያወጣል? ይህን ለማድረግ የሚያስችል ጉልበት ከየት ያመጣል ነው የእኛ ጥያቄ አሉት። ብሉ ሽማግሌ ፈገግ እያለ እንዲህ አላቸው፣ ጓደኞቼ፣ ትንሹ ልጅ ይህን በሚያደርግበት ጊዜ አትችልም፣ አቁም። በየትኛው አቅምህ? አንተ እኮ ገና ትንሽ ልጅ ነህ፣ በከንቱ አትድከም ብሎ ያለውን ጉልበትና አቅም ተጠቅሞ ወንድሙን እንዳያወጣ ተስፋ የሚያስቆርጠው አንድም ሰው በቦታው ስላልነበረ ልጁ ባለው ችሎታና አቅም ተጠቅሞ ወንድሙን ያወጣዋል፣ ለዚያ ነው ያመንኩት አላቸው። የመንደሩ ሰዎችም በብልሁ ሽማግሌ ሐሳብ ተስማምተው ልጆቹን አመኗቸው። ተመልከት፣ የሰዎች ቃላት በሌሎች ሕይወት ላይ እጅግ በጣም ተጽዕኖ አለው። ባንተ ውስጥ ብዙ ችሎታና አቅም ይኖር ይሆናል፣ ነገር ግን የሰዎችን ተቃራኒና መጥፎ ሐሳብ እየሰማህ ራስህን ታደክመዋለህ። በሕይወት መንገድ ላይ ወደፊት በምትጓዝበት ጊዜ ሰዎች በውስጥህ ጥርጥር ሊፈጥሩ፣ እንደማትችል ሊነግሩህ፣ ሊያጣጥሉ ይችላሉ። ካደመጥካቸውና ራስህን ከተጠራጠርክ ከግብህ ትሰናከላለህ። በራስህ ከተማመንክና
እንዲህ አይነቱን መጥፎ ሐሳብ ካልሰማህ ግን የማይቻል የሚመስለውን ብዙ ነገር በሕይወት ታሳካለህ። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን ሰብስክራይብ፣ ላይክ እና ሼር ማድረጎን አይዘንጉም።